ስፖንሰሮ ቻችን እነጂ ጋር ገና አመሰግናለን ቀዳሚ ጉዳይ እንለፍ በ2015 በጀት ዓመት ወደ ውጭ ከተላኩ ምርቶች 3.6 ቢሊዮን ዶላር በላይ ገቢ መገኘቱን የንግድና ቀጣና የተሰሰር ሚኒስትር አስታውቋል በበጀት አመቱ ወደ ውጭ ከተላኩ ምርቶች 5.21 ቢሊዮን የአሜሪካን ዶላር ለማግኘት ታቅዶ 3.64 ቢሊዮን ዶላር ገቢ መገኘቱን የንግድና ቀጣና የተሰሰር ሚኒስትር ዴታ ካሳውን ጎንፌ ገልጸዋል አፈጻጸሙ የእቅዱን ወደ 700 አካባቢ እንደሆነም ጠቅሰው በበጀት አመቱ ያጋ የሚያጋጥሙ ውጫዊና ተቋማዊ የውስጥ ችግሮች የተያዘውን እቅድ ለማሳካት እንቅፋት መፍጠራቸውን ተናግረዋል ሚኒስትር መስሪያ ቤቱም በተያዘው በ2016 በጀት ዓመትም የውጭ ምርቶችን ጥራትና መጠን ለውጭ ገበያ የሚቀርቡበትን ስርዓት በማሻሻል ላኪዎች የሚያጋጥሟቸውን ችግሮች መፍትሄ ለመስጠት በቁርጠኝነት እንደሚሰራም ገልጸዋል ዘገባው የኢትዮጵያ ዜና አገልግሎት ነው የጉምሩ ኮሚሽን በተለያዩ የቅርንጫፍ ጽህፈት ቤቶቹ በኩል ከ558 ሚሊየን ብር በላይ ግምት ያላቸውን የኮንትሮባንድ ዕቃዎችን መያዛቸውን አስታውቋል በቁጥጥር ስርከዋሉት የኮንትሮባንድ ዕቃዎች መካከልም አልባሳት ነዳጅ የቁም እንስሳት ኤሌክትሮኒክስ ቡና መድሀኒት ተሽከርካሪዎች የመዋቢያ እቃዎች የጦር መሣሪያዎች የምግብ ዘይት ና የተለያዩ አገራት ገንዘቦች ይገኙበታል የኮንትሮባንድ ዕቃዎቹ በጉምሩ ኮሚሽን ሰራተኛዎች በኢትዮጵያ ፌዴራል ፖሊስ በክልል ፖሊስ አባላት እና ህብረተሰቡ ባደረጉት የጋራ ጥረት በፍተሻ ና በጥቁማ የተያዙ መሆናቸውም ተጠቁሟል ኮሚሽኑ እቃዎቹን የያዘው ከነሐሴ 5 እስከ 11 2015 ዓ ምት ባደረገው ክትትል ሲሆን የኮንትሮባንድ እቃዎቹን ሲያዘዋውሩ የተገኙ 12 ግለሰቦች ከ10 ተሽከርካሪዎች ጋር በቁጥጥር ስር ውለዋል የኮንትሮባንድ ና ህገወጥ ንግድ ስልቱ ተለዋዋጭ በመሆኑ ድርጊቱን ለመግታትና በአገር ኢኮኖሚ ላይ የሚያሳድረውን ተጽዕኖም ለመከላከል ሁሉም ባለድርሻ አካላትና ህብረተሰቡ የበኩላቸውን እንዲወጡ ጥሪ ማቅረቡን ከኮሚሽኑ ያገኘነው መረጃ ያመላክታል ተመልካቾቻችን በመከታተል ላይ የምትገኙት የምሽቱ ፋናስጣና የቢዝነስ ጉዳዮቻችን ነው በመጨረሻም ከውጭ ወዲያ ዘነው የቢዝነስ ጉዳይ ስናልፍ በ2023 የመጀመሪያዎቹ ሰባት ወራት ቻይና ከብሪክስ አባል ሀገራት ጋር ያደረገችው የንግድ ልውውጥ ከፍተኛ እድገት ማሳየቱ ተገልጿል ቻይና ከብሪክስ አባል ሀገራት ጋር ያላት ንግድ ልውውጥ 326 ቢሊዮን ዶላር መድረሱን ተነግሯል ይህም ከቻይና አጠቃላይ የውጭ ንግድ ውስጥ 10.1% ድርሻ ያለው ሲሆን ካለፈው ተመሳሳይ ወቅት ጋር ሲነጻጽር ደግሞ የ1.6% ማስቀመጡ ጭማሪ አሳይቷል ቻይና ወደ ብሪክስ ሀገራት የላከችው ምርት 1.23 ትሪሊዮን ዩዋን ሲሆን ይህም የ23.9 በመቶ እድገት አሳይቷል በሌላ በኩል ደግሞ የብሪክስ አባል ሀገራት ከብሪክስ አባል ሀገራት የምታስገባው ምርት ደግሞ 1.15 ትሪሊዮን ዩዋን የደረሰ ሲሆን ይህም ካለፈው ዓመት ጋር ሲነጻጸር በ14.3 በመቶ ጭማሪ አሳይቷል ብሪክስ እንደ ኢሮያን የዘመን አቆጣጠር በ2006 ከተመሰረተ ጊዜ አንስቶ በሀገራቱ መካከል የኢኮኖሚ የንግድ ትብብርና እድገት እንዲጨምር ምክንያትም ሆኗል ተብሏል ዘገባው የ ሲጂቴን ነው ውር ተመልካቾቻችን ለምሽቱ ፋና ዘጠና ያዘጋጅ ናቸው የብዝነስ ጉዳዮቻችን የተከታተላችሁትን ይመስሉ ነበረ በረከተ ካልኝ አብሬያቹ ቆይታ አድርግ ያለው ከቀሪ የፋና 9ጠና ጉዳዮች ጋር መልካም ቆይታ አይኑላችሁ